እሺ ተመልካቾች እንደናችሁ የኢኮኖሚ ጉዳይ ያነሳን የምናወራበት ዩቲዩብ ቻናል ነው ቻናሉ ላይክ ሰብስክራይብ እንድታደርጉ ጋብዛችኋለሁ እኔ ዋሲሁን በላይ ነኝ ዛሬም እንደተለመደው አንድ ተመልካቾች ጥያቄ ምላሽ ለመስጠት ይዤ እሱ እሱም ምንድነው እንግዲህ የገንዘብ ሚኒስቴር የበጀት እቅዱን ሲያቀርብ በ2016 ቅጥር እንደማያከናውን ወይም ደግሞ ቅጥር እንዲታገድ አውጥቷል ሪፖርቱ ላይ ወይም ደግሞ እቅዱ ላይ እሱን ገልጿል እና ስለዚህ የገንዘብ ሚኒስቴር በአዲሱ ዓመት ቅጥር ማገዱ ስጋትና እድሉ ምን ይመስላል የሚል ጥያቄ ልካችሁልኛል በጣም በርካታ ያላችሁ ሰዎች እሱ ብቻ ሳይሆን የምክር ቤቱም ንግግር ላይ እንደዚህ አይነት ጥያቄ ሲቀርብ ተመልክቻለሁ ስለዚህ ስጋት ነው ወይ መንግስት እንደማይቀጠር ማወቅ ስጋት ነው ወይ ወይስ ደግሞ እድል አለው የሚለውን ነገር በተወሰነ መልኩ የራሴን እይታ አቅርብላችኋለሁ በጥያቄ መልክ እያቀረብኩ የራሴን እይታ አቅርብላችኋለሁ ግን የምናቀርበው ይሄ ራሽናል በሆነው አሳሰብ መሆኑ እንድትረዱ ይፈልጋሉ ጠቅላላ ኢኮኖሚን ይጠቅማል አይጠቅምም ወይ ከሚል መነሻ ነው የማቀርብላችሁ የግለሰቦች ኢሹ ሳይሆን ለጠቅላላ ኢኮኖሚ የትኛው ነው የሚያዋጣው የሚለውን ከልምድን በመነሳት አቅርብላቸዋሉ የመጀመሪያው እንግዲህ የኢትዮጵያ ኢኮኖሚ የድሃ ኢኮኖሚ መሆኑ ማሰብ በጣም ያስፈልጋል ለማደግ የሚፈልግ ኢኮኖሚ መሆኑ ማወቅ በደንብ ያስፈልጋል በጣም አነስተኛ በጀት የሚያንቀሳቀስ መሆኑ ማወቅ ያስፈልጋል በጣም በርካታ መሟላት ያለባቸው መሰረተ ልማቶች እንደሚያስፈልገው ይታወቃል ለጠቅላላ ፈጣን ላልሆነ ኢኮኖሚያዊ እድገቱ የተቋማት የፖለቲካና የኢኮኖሚ ተቋማቶች አቅም መዳከም መሆኑን መረዳት በጣም ያስፈልጋል እነዚህ ጥሩ መነሻ ሁኔታዎች ናቸው እንግዲህ ዋይነ ሽንፌን ላይ ያቅርብላቸው አቃለ ከዚህ ቀደም ተመልካቾች የታዳጊ ሀገራቶች ኢኮኖሚ ደካማ የሚሆንበት ደካማ ሆኖ ረጅም ጊዜ የሚቆይበት መሰረታዊ ምክንያት የፖለቲካና የኢኮኖሚ ተቋማቶች ደካማዎች ናቸው እሱ እንዳለት ሀሳቢ እናደርጋለን ስለዚህ አሁን መንግስት በጣም ከፍተኛው ቀጣሪ እንደሆነ ይታወቃል ኢትዮጵያ ኢኮኖሚ ውስጥ እንግዲህ በፋይናንስ ሚኒስቴር እንኳ በቀረ ሪፖርት ከሶሪ ከሁለት ሚሊየን በላይ የመንግስት ሰራተኞች እንዳሉ ሲቀርብ ነበር ሪፖርቱ ደግሞ አንዳንድ ክልሎች ደግሞ ለሰራተኞቻቸው ደሞዝ የማይከፍሉበት አመትም እንደሆነ አይታቸዋል ሁለት አስራ አምስት ከአንድ በላይ ሁለት ሶስት ክልሎች ለሰራተኞቻቸው ደሞዝ መክፈል እንደተፈተኑ ሲያቀርቡ ተመልክታቸዋል። ስለዚህ የመጀመሪያው መንግስት የብዙ መዋቅር እና የብዙ ሰራተኞች አስተዳዳሪ መሆኑ ለኢኮኖሚ በጣም ይጠቅማሉ የሚለው በጣም መሰረታዊ ነው የአንድ ሀገር ኢኮኖሚ በሶስት የመዋቅር ክፍሎች ነው መማራት አለበት አንደኛው መንግስት ነው ሁለተኛው የግል ሴክተር ነው ሶስተኛው የመንግስትና የግል ሴክተር ጥምረት ነው ኢኮኖሚን ሊመራ የሚገባው ይሄ ይሄ የሶሻሊስት ካልሆነና ከሶሻሊስት ልምምድ ውስጥ እየወጣ ያለ ኢኮኖሚ ከሆነ የግል ሴክተሩ ጠንካራ እንዲሆን ያስፈልጋል በመቅጠር አቅም ጠንካራ በማምረት አቅም ጠንካራ በመሸመት አቅም ጠንካራ መሆን አለበት ስለዚህ የመንግስት ባለ በጣም ብዙ መዋቅር መሆኑ የብዙ ሰራተኞች አስተዳዳሪ መሆኑ የስራ ማስኬዣ ወጪዎች በጣም ከፍተኛ እንዲሆኑበት ነው እያደረገ የሚመጣው ስለዚህ እየተሰበሰበ መምጣቱ አይቀርም በኋላ መለኪያው በርጣም በርካታ ሰዎችን ከመቅጠር በላይ የሰራተኞችን ፕሮዳክቲቪቲ ማሰብ መጀመሩ ስለማይቀር ብዙ መዋቅር መያዙ ያለችውን ትንሽዬ በጀት ለስራ ማስኬጃ እንዲያወጣ እየተገደደ ይመጣል አስተውላቸኋል ክልሎች ላይ የሲዳማ ክልልም የደቡብ ክልልም የደቡብ ምዕራብ ክልልም ጨምሮ አዳዲስ መዋቅሮች መፈጠራቸው የስራ ማስኬጃ ወጪ የደሞዝ ከፍተኛ አድርጉታል የስራ ማስኬጃ ወጪዎችን ከፍተኛ ስላደረገ በችግር ነው አመታቶቹ የጨረሱት ስለዚህ መንግስት የብዙ መዋቅር የብዙ ሰራተኞች አስተዳዳሪ መሆን ሳይሆን የሚጠበቅበት ባሉ ሰራተኞች ኢፌክቲቭ ሆኖ በማምረት ለዘላቂ ኢኮኖሚ እድገት የሚያስፈልገውን ወደ ካፒታል ወጪዎች ነው መዛወር ያለበት አንደኛው እሱ ነው ሁለተኛው የመንግስት ተቋማቶች የቅጥር ሁኔታ ኢኩሊበረም ላይ እንደሚደርስ መርሳት የለባቸው ምን ማለት ነው ለምሳሌ የመንግስት መዋቅር ሁለት ነጥብ አምስት ሚሊዮን ሰው ነው የሚቀጥረው ከተባለ አሁን ባለው የመዋቅር ስትራክቸር አሁን ያሉ ሚኒስትሮች ሚኒስትር መስሪያ ቤቶች ቢኖሩ አሁን ያሉ የወረዳ የክልል የዞን መዋቅሮች ቢኖሩ ብላችሁ አስባችሁ እዛ የተጠኑ ሴክተር መስሪያ ቤቶች ያሉ ገሌ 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 የሚባሉ መስሪያ ቤቶች እነሱ የሚያስፈልጋቸው ሰራተኛ ሁለት ነጥብ አምስት ሚሊዮን ሚሊየን ነው ብለን ብናስብ ሁለት ነጥብ አምስት ሚሊዮኑ በሙሉ ሲቀጠርከው ኢኩሊብረም ማለት ነው በመንግስት መስሪያ ቤት የሚያስፈልገው ሰራተኛ በሙሉ ተቀጠረ ማለት ነው ሶ ከዛ በኋላ ምን ሊሆን ነው ሳቹሬት ያደርጋል አይደለም ስለዚህ አዳዲስ ሰራተኛ ለመቅጠር እየተባለ አዳዲስ መዋቅር ነው ክሬት እየተደረገ መምጣት ያለበት ወይስ የግል ሴክተሩ ጠንካራ ሆኖ እነዚህን ስራ ፈላጊዎች እየመጠጠነው መውሰድ ያለበት ስትራቴጂ ምንድን ነው መሆን ያለበት የሚለው በጣም አሳሳቢ ነው ብዙ ሰዎች መንግስት ሲቀጥር ብዙ ነገር እንደሚያቃልል እንደሚሰማቸው እረዳሉ ይሄ በአመለካከት ደረጃ ሊሆን ይችላል ጠቅላላ ኢኮኖሚ የምናስበው ከሆነ ግን ኢኩሊብረን ፖንት ላይ ሲደርስ መቆሙ እኳ አይቀርም አሁን የሚቀጥለው ዓመት መቅጠርና ለመቅጠሩ አይደለም የሆነ ዓመት ላይ በቃ ያልቃል የመንግስት መስሪያ ቤት ፖዚሽኖች በሙሉ ሊያልቁ ይችላሉ ስለዚህ የመንግስት መስሪያ ቤት አለማየት ይመጣል ማለት ነው ትንኒ ዝውውሮች ካልሆኑ በስተቀር መለዋወጦች ካልሆኑ በስተቀር እሱም ማሰም በጣም አስፈላጊ ነው በሶስተኝነት እኔ እንደ ጥያቄም እንደ መልስም ማስበው ምንድን ነው ሰፊ የመንግስት የቅጥር ማስታወቂያ በራሱ በተዘዋወሪ መልኩ ስራ አጥነትን አልጨምርም ወይ አንድ የሚከራከር የኢኮኖሚክስ ፋክት አለ ምንድን ነው በጣም ብዙ የቅጥር ማስታወቂያዎች በሚወጡበት ጊዜ ሰዎች የቅጥር ማስታወቂያዎችን እንዲጠብቁ ያደርጋል ቆይ ማስታወቂያ ሲወጣ ሰራለው? ማስታወቂያ መውጣቱ አይቀርም በሚል አሳሰብ የራሳቸውን ፈጠራ እንዳይጠቀሙ የራሳቸውን ስራ ለመፍጠር የሚኖራቸውን ጥረት ሌሎች ሴክተሮችን ለማየት ያላቸው ፍላጎት እየተቀዛቀዘ ሰነዶቻቸውን የትምህርት ማስረጃቸው ይዘው መንግስት ስራ እስኪያወጣ የሚጠብቁ በጣም በርካታ ሰዎች አሉ በአለም ላይ በብዙ ሀገራቶች ያለ ኤክስፒሪንስ ነው ምነግራቸው ስለዚህ በጣም መንግስት ሰፊ ቀጣሪ መሆኑ መንግስት ይቀጥራል በሚል ታሳቢነት የስራ የመፍጠር አቅሞቻቸው ሞቲቮቻቸውን በሙሉ እያጡ ያሉ የማህበረሰብ ክፍሎች እየተፈጠሩ አይደለም ወይ እሱንም ማሰብ በጣም አስፈላጊ ነው በግልባጩም ስለሚሆን ማለት ስራ የለም ማለት የፈጠራ አቅም በጣም እንዲያድግ ያደርጋል ከዚህ ቀደም አቅርብ የላቸዋሉ ድሃ ሀገራቶች ውስጥ ያሉ ሰዎች የፈጠራ አቅሞቻቸው ባደጉ ሀገራቶች ካሉ በጣም የተሻለ ነው የሚል ጥናት መጽሐፍ አቅርብ የላቸው ምን ማለት ነው ተስፋ የሚያደርጉ ትንሽ ነገር አለመኖሩን ሳይው በጣም ጥረት ውስጥ እንዲገቡ ያደርጋል ስለዚህ እሱ ጠቃሚ ነው የሚል ሀሳብ ይነሳል ይህንንም መመልከት በጣም ጥሩ እንደሆነ ይሰማኛል እኔ ሌላው ምንድን ነው እራሱ መንግስት መንግስት አሁን ለቀጠራቸው ከሁለት ሚሊዮን ሰራተኞች በላይ ለአብዛኞቹ በየዘርፎቻቸው ለስምንት ሰዓት የሚቆጠር ስራ ፕሮቫይድ አድርጓል ። አሁን በጣም ፕሮዳክቲቪቲ በጣም በቂ ነው ወይ ሰዎች ቢያንስ በተማሩት በሚያውቁት ፕሮፌሽናቸውን መተግበር የሚችሉትን ስራ ወይ የሚለው በጣም መሰረታዊ ጥያቄ ነው በጣም መሰረታዊ ጥያቄ ነው ስራ እንደሌለ የሚታሰብበት ሴክተር እየሆነ መጥቷል ስለዚህ ላሉ በጣም በርካታ ሰዎች መቅጠር ማለት ለበጣም ለበርካታ ሰዎች የስምንት ሰዓት ስራ መፍጠር ያስፈልጋል ሪሊ በቂ የሆነ የስምንት ሰዓት ስራ በጥናት አይደንትፋይ ተደርጎ ተቀርቀርቧሉ ወይ ለሁሉም ሴክተር ቀርቧሉ ከስምንት ሰዓት በላይ የሚያስፈልገው ስራ የሚሰሩ ዘርፎች ሊኖሩ ይችላሉ ደግሞ የስምንት ሰዓት ስራ አተው ደግሞ አይድል የሚሆኑ በጣም በርካታ እንዳሉ ማሰብ በደንብ ያስፈልጋል ከብዙ ክስፒሪንስ ይህም መናገር ስለሚቻል ስለዚህ የስምንት ሰዓት ስራ መፍጠር አይቀድምም ወይ ለጠቅላላ ኢኮኖሚ በጣም አስፈላጊ እንዲሆን እሱም ማሰብ በጣም ያስፈልጋል ያለ ግብት ያለ በጣም በርካታ ሰራተኞች የተቀጠሩባቸውን ሴክተሮች መታዘብ ይቻላል ያለ ግብቶች ያለ በቂ ኮምፒውተር ያለበቂ ጠረጴዛ ያለበቂ የኦፊስ ኢኩፕመንት በጣም በርካታ ሰዎች የቀጠሩ ተቋማቶችን ልታገኙ ትችላላችሁ። ሰራተኞቹ አሉ ቦታ እንኳን ስፔስ እንኳን ማግኘት በጣም አስቸጋሪ የሚሆንባቸው ወረድ ወረድ ያሉት መዋቅሮች ላይ ማለት ስለዚህ ብዙ ሰራተኛ መቅጠር ማለት በጣም ብዙ ስራ የሚሰሩ ሰዎችን ማሰማራት ማለት ብቻ ማለመሆኑ መረዳት በጣም አስፈላጊ ነው እንደዛ እረዳለሁ በግሌ ተመልካቾች እሱ ብቻ አይደለም ለተቀጠሩ ሰራተኞች አብዛኛው የተቀጠሩ ሰራተኞች ከድህነት ወላይ በላይ የሚያደርጋቸውን ክፍያ መክፈል ይችላለሁ የሲቪል ሰርቪስ መዋቅሩ በራሱ የደሞዝ ስኬል ይታወቃል የዋጋ ንረስ ሲመጣ በጣም በከፍተኛ ሁኔታ ይጎዳሉ የሚባለው የመንግስት ሰራተኞች ናቸው የመንግስት ሰራተኞች ፊክስድ ኢንከም ከማግኘታቸው ቋሚ የሆነ ገቢ ከማግኘታቸው በተጨማሪ ቋሚም ትንሽም ነው የሲቪል ሰርቪሱ ሬቱን ማየት ስለምትችሉ ተመልካቾች ማለት ነው ስለዚህ ከድህነት ወለል እንኳን የወጡ ሲቪል ሰርቫንቶችን ለመፍጠር በጣም አስቸጋሪ ነው ለምን ለመደጎምም ያስቸግራል በጣም በርካታ ሰራተኛን የተሸከመ የሲቪል ሰርቪስ ስርዓት ስለሆነ ክሬት እየተደረገ የመጣው ለግል ሴክተሩ መፈጠር ያለበት ሚና በሙሉ የተፈጠረ በበቂ ሁኔታ እየተፈጠረ ስላልሆነ በመንግስት አቋማቶች ላይ የሚከማቹ ሰዎች በሙሉ መንግስት መስራበት እየሰሩ ደግሞ ውስተኛ ናቸው እንጂ ከደህንነት ወለል በላይ የሚያደርጋቸው ጋራንቲ አይደለም ያሉ ስለዚህ ብዙ ሰው ሲቀጥር ራሽን ያደርጋል ግቨርንመንት በል በጣም ብዙ የሚከፈላቸው የመንግስት ሰራተኞች ለመፍጠር ይቸግራል መንግስትም በራሱ ስለዚህ ራሽን ነው የሚያደርገው ስለዚህ በዝቅተኛ ደሞዝ በርካታ አመታትን የሚሰሩ ሰዎች የምትመለከቱባቸው ሁኔታዎች አሉ እሱም መሰረታዊ ነው የሚል እምነት አለኝ ሌላው ምንድን ነው የመንግስት ሰራተኛ ብዛት እናስብ ብዛትና የመንግስት ሰራተኛ ውጤታማ ነጋ የተቀራረበ አሰራር ነው ወይ ያለሁም ብሉንስ ስምንት ሰዓት መስራታቸው ብቻ ሳይሆን ከተማሩ ትምህርት አንጻር በጣም ኢፌክቲቭ መሆናቸውን ቼክ እያደረገ ይሄዳሉ ዋንስ የተቀጠሩ ሰዎች እየሰሩ ነው የሚሄዱት ወይስ የራሳቸውን ፕሮዳክቲቪቲ እያሳደጉ የሚሄዱበት ያላቸውን ፕሮዳክቲቪቲ አቅም ሰርቪስ ዴሊቨር የማረጋቸውን ሁኔታ ኢቫሉየት የሚደረግበት አሰራር በራሱ አለወይ ማብዛት ውጤታማነትን ካላመጣ በስተቀር አሁን ያለው የሌበር ማርኬት ላይ የሚመከራከሪያ ውሱ ነው ብዙ ሰራተኛ ሳይሆን በጣም ውጤታማ ሰራተኛ ነው የሚያስፈልገው ስለዚህ የሰራተኛ ብዛት ከሰራተኛ ውጤታማነት ጋር መለካት የሚችልበት ሁኔታ መፈጠር አለበት እሱ እሱ እንዲፈጠር የሰራተኞች ቁጥር ሳይሆን መብዛት ያለበት ያሉ ሰራተኞች ኳሊቲ ላይ ማሰብ በጣም ያስፈልጋል ኢኮኖሚው ለረጅም ጊዜ ውጤታማ እንዲሆን የሚያስፈልግ ከሆነ እሱ ማሰብ በደንብ አስፈላጊ እንደሆነ ይሰማ ያለ በግሌ ማለት ነው እንግዲህ መንግስት ኢትዮጵያ ውስጥ የተለጠጠውነ የስራ አጥነት ቀጥሮ ማቃለል ይችላሉ እንደዚያ አይነት አስተሳሰብ በብዛት እኔ መንግስት መቅጠር አለበት በጣም ቀጣሪ ነው የሚል የማህበረሰብ ክፍል የምሰማለው እራሱ መንግስትም ቀጥሮ ለማቃለል አይነት አስተሳሰቦችን እንመለከታለን ከዚህ ቀደም በጣም ብዙ አርቲክልም ጽፍ ያውቃለሁ በዚህ ጉዳይ ላይ ዘኢትዮጵያ ኢኮኖሚስት ፌስቡክ ላይ ማለት ነው ቀጥሮ ሊያቃለል አይችልም ለምን የመንግስት ሳቹሬት ያደርጋል እንደ ካምፓኒ እያደገ ሄድም እኮ የመንግስት መዋቅር እንደ ካምፓኒ እንደ ግል ካምፓኒ እያደገ ሊሄድ አይችልም ብራንች እየከፈተ እያደገ እያደገ ሊሄድ አይችልም እሱ የግል ካምፓኒና የኮርፖሬቶች ባህሪ ነው እንጂ የመንግስት ተቋም ስትራክቸሩ አንዴ ከዘረጋ ይቆማል ስለዚህ አዲስ መዋቅር እየፈጠሩ አዲስ መደቦችን እየፈጠሩ አዲስ ሴክተሮችን እየፈጠሩ አዲስ ወረዳዎችን እየፈጠሩ ይሄ በጣም ብዙ ሰዎችን እየቀጠሩ ስርሃጥነትን ለማቃለል መሞከር በጣም አስቸገር በየአመቱ ከሁለት ሚሊዮን በላይ ተቀጣሪ ይወጣሉ ስለዚህ ይህም በሙሉ የመንግስት ተቋማቶች ወስደው እንኳን ማስተዳደር ይችላሉ ወይ ለሚለው በጣም አስቸጋሪ ነው እሱንም ማሰብ እኔ አስፈላጊ ነው ስለዚህ ምንድነው ነው ያለበት የግል ሴክተሩ የመቅጠር አቅሙ እንዲያድግለት ለግል ሴክተሩ ቀላል የቢዝነስ አማራጮችን ማዘጋጀት ቢዝነስ ለመስራት ያሉ ቢሮክራሲዎችን በቀነስ ውጤታማነት የግል ሴክተሩ ትርፋማነቱ እንዲያድግ ጥረት ማድረግ በጣም አስፈላጊ ነው ለምን የግል ሴክተሩ ያሉበትን ቢሮክራሲ ቀንሶ ውጤታማ መሆን የሚችሉ ከሆነ ሳይወዱ በግዳቸው ተጨማሪ ሰራተኛ ይቀጥራሉ ከትንንሾቹ እስከ ትልልቅ ካምፓኒዎች ድረስ ያለባቸውን ቢሮክራሲ በመቀነስ ስርሃጥነትንም እንዲቀንሱ የግል ሴክተሩን ማጠንከር ነው እንጂ የሚያስፈልገው ቀጥሮ ለማቃለል የሚባል አሳሰብ የሰራተኞችንም ውጤታማነት አፌክት እያደረገ መሆኑን መረዳት በጣም ያስፈልጋል ከማስተዳደር እስከ ውጤታማነት መለካት ድረስ ፈተና እንደሆነ ይታወቃል እንግዲህ ሌላው ብዙ ሰራተኛ መቅጠር በጣም ከፍተኛ የአስተዳደር ወጪ ድርሻ እንዲይዝ ነው የሚያደርገው በጣም ከፍተኛ አይኖ መንግስት በጣም በርካታ ሰራተኞችን በመቅጠሩ ከሚገኝ የገቢ ግብር በጣም ከፍተኛ ገቢውን እንደሚሰበስብ ይታወቃል ለምን ቀላል ነው መሸሸግ የሚችል አይደለም ፔሮል በመንግስት ቁጥጥር ውስጥ ያለ ሰነድ ነው ስለዚህ የቆረጠ ይከፍላል ማለት ነው ደግሞ ትልቅ እንደሆነ ታቃላችሁ የገቢ ግብር የመንግስት ሰራተኛ የገቢ ግብር ትልቅ ነው በመጠን ደረጃ ከተመለከት ነው መንግስት ይሄን ገቢ ሊወደው ይችላል ነገር ግን ጠቅላላ ኢኮኖሚ ለረጅም ጊዜ እንዲያድግ የሚያስፈልግ ከሆነ የሰራተኛ የገቢ ግብር ነው የሚያስፈልገው ወይስ የፈጠራ አቅምን በማሳደግ የግል ሴክተሩን በማሳደግ የመነሻ ካፒታሎችን በቀላሉ በማቅረብ ቦታዎችን በቀላሉ በማቅረብ የግል ሴክተሩ ካሉት ቢሮክራሲ ተቃሎለት መስራት የሚችል ከሆነ የትርፍ ግብር በከፍተኛ ሁኔታ ውጤት ማምጣት ይችላል ውጤት ማምጣት ይችላል በዝክተኛ ደሞዝ የሚከፈላቸው የመንግስት ሰራተኞች ሲሰብስቡ ግብር ከመሰብሰብ ይልቅ ውጤታማ ሆነው ክፍተት ያለባቸው የፈላጎትና የአቅርቦት ገበያ ውስጥ ገብተው ማምረት የሚችሉ መፍጠር የሚችሉ ማቅረብ የሚችሉ ማሰራጨት የሚችሉ የግል ሴክተሮችን እያቋቋመ መምጣት የሚችል ከሆነ ገቢውንም ሊያጣ ስለማይችል ወደዛ ፊቱ ማዞር አለበት የሚል እምነት አለ ለዘላቂነቱ ስለሆነ ያወራና ያለ ነው ለዘላቂ አዋጭነቱ ስለሆነ ማለት ነው እንግዲህ በመጨረሻ ለምንድ ነው የመንግስት ቅጥር ለብዙ ተመራቂዎች እንደ መነሻ ቢዝነስ የሚታስበው ሰው ትንሽ መንግስት መስራቤ ሰራ አርጎ መውጣት አለበት የሚል ንግግር ተማላች እንደ ስፕሪንግ ቦርድ ነው ውጤታማ ተኮነም አልተኮነም መቆየት የሚችልበት ጋራንቲ የሆነ ሴክተር ቢኖር የመንግስት መስራቤ ነው ለብዙ ሰዎች ከትምህርት ኳሊቲ ጋር እንኳን ቀጥታ ግንኙነት አለው ቢያንስ መንግስት መስሪያ ቤት እገባበት የሚል አሳሰብ ክሬት እንዲደረግ የሚያደርግ ነው አንዳንዴ በንግግር ትሰማላችሁ በትምህርት ደከም ያሉ ሰዎች መንግስት መስሪያ ቤት በትምህርት ጥሩ ውጤት ያላችሁ ሰዎች ሌላ ቦታ የሚል አሳሰቦች ትሰማላችሁ ከተማሪዎችም እንደዚህ ንግግር ለምን ከፍተኛው መጣጭ ገቨርንመንት እንደሆነ ያሉ በጣም ኢዚ ኢንትሪ እንደሆነ እንዲሰማቸው እያደረገ ነው የመጣው ኮምፒቴቲቭነስ በጣም ደካማ እንዲሆን ነው እያደረገ የመጣው ይሄ በሙሉ አሳሰብ እንዲስተካከል በጣም ጥረት ማድረግ ያስፈልጋል ለዚህ ነው ለብዙ ሰዎች ይሄ በጣም በታች ያሉ ሰዎች በተለይ በቀላሉ ገብተው ማግኘት የምንችለው ስራ የመንግስት ነው የሚል አሳሰብ ስላለ ደግሞ በፋክትም እንደዛ ረጅም ጊዜ ስለሆነ የመንግስት የመቅጠር በጀቶችን የመቀነስ አይነት ባህሪ ሲያሳይ ሾክ የሚያደርጉ በጣም በርካታ ሰዎችን ትመለከታላችሁ ስለዚህ እኔ በግሌ ሪኮመንድ ማድረገው መንግስት በጣም ክሊር የሆነ ማዋቅሮቹ ዘርግቶ መጨረስ አለበት የሆነ ሚኒስቴር ይፈጠራል የሆነ ሚኒስቴር ይታጠፋል የሆነ ሴክተር ይኖራል የሆነ ጊዜ ታጥፎ ነው የሚገኘው ስለዚህ ክሊር የሆነ ማዋቅሮቹ ዘርግቶ መጨረስ አለበት መዋቅሮች ውስጥ መቅጠር የሚፈልጋቸውን ሰራተኞች በቂ ስራ ካሁኑ ፕሮቫይድ ማድረግ አለበት በ ስራ ይሰራል አንድ ሰው ለስምንት ሰዓት ውስጥ የሚሰራ ስትራክቸር መቀመጥ አለበት በቃ ይሄን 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 ይሰራል ለምሳሌ መርጅ ቢደረጉ በአንድ ሰራተኛ የሚሰራ ስራን አይ ስራ ጥነቱ ሰፊ ነው ብሎ ሶስት መቅጠር ይሄ የስራ ማስኬጃ ወጪ እንደሚጫ ስለዚህ ይሄን ጉዳይ ለሚቀጥለው አመት ምና በሚል ሳይሆን በቃ ትክክለኛ ሳቹሬት እንደሚያደርግ በማመን የግል ሴክተሩ በጣም ጠንካራ ሆኖ የግል ሴክተሩ ለሚመረቁ ሰዎችም ለማይመረቁ ሰዎችም ወደ ስራው ወደ ሌበር ማርኬት ውስጥ የሚጡ ሰዎችን እየለየ የስራ አጥነትን ማቃለል የሚችልበትን አሰራር መዘርጋት አለበት የግል ሴክተሩ ጠንካራ መሆን አለበት የግልና የመንግስት መርጅር ተቋማቶች ደግሞ በጣም ጠንካራ እንዲሆኑ ማድረግ ያስፈልጋል ምክንያቱም የመንግስት መዋቅር ሳቹሬት ማድረጉ አይቀርም ስለዚህ ከዚህ አስተሳሰብ መንግስት ማህበረሰብም እንዲወጣ በጣም ስራዎችን መስራት እኔ አስፈላጊ እንደሆነ ይሰማኛል ስለዚህ እንግዲህ የመንግስት የሚቀጥለው ዓመት አልቀጥርምም ሲል እኔ ብዙም ሾክ አላረገኝ በጣም ብዙ ሰዎች ሾክ አርገዋል በጣም ከፍተኛ የበጀት ጉድለትም ስላለበት የበጀት ጉድለቱን ለማቃለል ታሳቢ አድርጎ ሊሆን ይችላል ነገር ግን እኔ የመጀጉርለቱ ብቻ ስላለበት ሳይሆን ጠቅላላ ስትራክቸሩን ማስተካከል የሚያስፈልግ ከሆነ ስትራቴጂ አድርጎ ነው መምራት ያለበት ሲቪል ሰርቪሱ ምንድን ነው መምሰል ያለበት መሸከም ያለበት ምን ያህል ነው ብሎ መዋቅር ክሬት እያደረገው መቀጠል ነው ወይስ ሰስተናብል የሆነ ኢኮኖሚ ዴቨሎፕመንት እንዲመጣ ኢንስቲሽን በጣም ፒውር መሆን አለበት በተቋማቶች መካከል ያለ መናበብ ደካማ የሚሆነው በጣም ብዙ የሌበር ፎርስ ስለሚይዝ ነው ሌበር ፎርሱ ከስትራክቸሩ በላይ የሆነ ስለሚመጣ ነው ስለዚህ በቀላሉ ስራ የሚሰጠው በቀላሉ መለካት የሚችል በቀላሉ ኢንሴንቲቫይዝ መደረግ መደጎም የሚችል የሲቪል ሰርቪስ መዋቅር ክሬት አድርጎ አገልግሎት አስጣጡንም የምርት ስርዓቱንም የግል ሴክተሩም ድጋፍንም ማሻሻል እኔ ይበልጥ ውጤታማ ያደርጋል የሚል እምነት ላይ በተወሰነ መልኩ የራሴን እይታ ለማሳየት ነው ተመልካቾች ለነበረን ቆይታ ከልብ አመሰግናለሁ መልካም ግን